እንደዚህ ማለት ጭራቅ ማለት ጭራቅ ነኝ እ ጭራቅ ነኝ ጭራቅ አዎ ምን ነው ጭራቅ ነው እንደው ዛሬ ሲሶ አንተ ጭራቅ ስሜ ግልጽ አይደለም ሶስተ ስገድ ተው ስገድ ሶስተ ስገድ ለአምላክ ለኢየሱስ ተለብል ስገድ ነው ግሶ አይቆጠርም በደም ስገድ ግማራ ያ አ ተለብል ተለብል አንድ ተለብል ሁለት ተለብል ሶስት ተረሳው ተረስ ተረስ ከፈርጃል ከዛሬ ጀምሮ ይያውል ከዛሬ ጀምሮ ከዛ ተለብል አብራከኪናት አለቅም ዝምበል ከዛሬ ጀምሮ በል ተለብል ከዛሬ ጀምሮ ታዲያ ሆኖ ነው እኔ ከማን ጋር ሆኖ ነው እ አለቅማ ምን ትላለህ ህይወቷን አበላሽቻለሁ እንደዛርገ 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 አበላሽ ህይወቷን ከተወለደች ጀምራ አ የምትሰራው ስራ ሁሉ አረብ ሀገር ሄዳል አ የሰራችሁን ስራ አ በቃ ህይወቷን አበላሽ ከዛ ጀምሬ ሙሉ በሙሉ ሙሉ በሙሉ እሺ አሁን ህይወቷን መልስናለህ እሺ እሺ በል ህይወቷን መልስ ሰላም በለው ከዛሬ ጀምሮ በል ከዛሬ ጀምሮ ህይወቷን ህይወቷን ሰላሟን ሰላሟን ትዳሯን ትዳሯን ኑሯን ኑሯን ሁለመናዋን ሁለመናዋን መልሻለሁ መልሻለሁ ድጋሜ ድጋሜ ወደሷ ወደሷ አልጠጋም አልጠጋም ወደሷን ወደሷን ይወርዳለሁ ይወርዳለሁ ሶስት ጊዜ ባልጩና ሂዳውን ተለብል አንድ አንድ ጩና ሂዳውን Thank you.